嗯嗯，对、mm。Hmm. Mm hmm. Mahmoud Musa. ተናደራችሁ እንደምን አደራችሁ እንደምን ሰነበታችሁ እንዴት መጣን እንግዲህ ሁለት እና ሶስት ጥይቶች ታጥቀናል እሷን የጠላት አናት ላይ አንዝነበን እንደ አፋሮቹ የምድር ላይ በራሪዎች ድሮኖች እኛም የፌስቡክ ጥይታችንን በፌስቡክ የሚለፈልፉትን የኢትዮጵያ ጠላቶች አፋቸውን ላንቃ ቸውን ለመዝጋት የጌታቸው ረዳ እና የበረከት ቡችሎችን ላንቃቸውን ለመዝጋት እኛም ክፍት ይህን ነው ቁጭ ብለ እያቅለሸለሸ የምታዳምጠ ወዳጄ ያው እንደተለመደው የእየዬ መንደር የኢትዮጵያ ጠላት ነቀርሳ ከጁንታ ቀጥሎ በአማራ የሚምሉ በአማራ የሚገዘቱ ለአማራ የሚያለክሱ ጸረ አማራ የሆኑት አንድ ሚዲያ ነቻለችው እሷም እየዬ መንደር ሚዲያ ነች እቺ የየ መንደር ሚዲያ የምትምለው በአማራ ነው የምትገዝተው በአማራ ነው ልታጠፋ የምትፈልገው ግን አማራን ነው የማ መልእክት ነው የቴዲ ሪኦት አጀንዳ የምታራምድ ሚዲያ ነው ሆዳሙ የዋቅጅራ ልጅ መቼም ዋቅጅራ ብዬ ስሙን በኦሮሞ ስም መጥራቴ በጣም ቢበሰጨኝም እንደዚህ አይነት ወዳም ይፈጠራል ብዬም ስለማላስብ ትናንትና የባንዳነቱ የመጨረሻ ልክ የአሜሪካ ጦር ኢትዮጵያ ውስጥ መግባት ከግብፅና ከሱዳን ኢትዮጵያን ለመታደግ ስለሆነ የኢትዮጵያ መንግስት በዚህ መልክ ቢያየው የሚል ምክር ሀሳብ ያዘለ የባንዳነት የመጨረሻ ልክ ማለት ነው። እዚህ ጋር እንግዲህ አማራ ነኝ የሚል ኢትዮጵያን ኢትዮጵያንና ሀገሬ ብሎ የሚጮህ አማራ ከዚህ በላይ ባንዳ ከዚህ በላይ የሱም ፔጅ የሚከተል ባንዳ ያሳዝናል። አሜሪካን ዜግነት የቀየረው ትራምፕ አሜሪካንን ገደል እከታል ብዬ ነው ብሩክ ነው ያለው ብሩክ ዜግነቴን የቀየርኩት አሜሪካ ትራምፕ የሚባለው ፕሬዚዳንት አሜሪካን ገደል ሊከታት ነው አለ አብይ አህመድ ግን ኢትዮጵያን ገደል ሊከታት ነው ብሎ ሲጨው ዜግነቱን ወደ ኢትዮጵያ አልቀየረም አልቀየርም የኢትዮጵያ ጠል መሆኑን የኢትዮጵያ ፍቅር እንደሌለው እንደ ታማኝ በየነ ለአሜሪካ ሀያላን አገር አንድን ኢልቢስ ታንች ነገር ዜግነቱን ከትራምፕ ትራምፕን ከአሜሪካ ለመከላከል ዜግነት ቀየርኩ ብሩክ ብሎ ለኢትዮጵያ ህዝብ ቁጭ ብሎ የተናገረ ጎበዝ ኤርሚያስ አንተ እኮ ጀግና ነ ከትራምፕ በላይ ለአሜሪካ ተቆርቋሪ ዜጋ ነ በጣም ጀግና ነ ብሎ ያጨበጨበለት ማህበረሰብ አብይ አህመድ የሚባል መሪ ኢትዮጵያን ገደል ሲከትግን ዜግነትን ቀይረ ኢትዮጵያ ግባ ብሎ የማይጠይቅ ኢትዮጵያዊ ነው ጠይቁ ይላሉ እንጠይቃቸዋለን እነሱ አብይን ጠይቁ ሲሉ እኛም እነሱን ደግሞ እንጠይቃለን የምንጠይቀው ትናንት አሜሪካንን ገደል ሊከታትን ሲለው የትራምፕ አስተዳደር አሜሪካን ገደል ከተታት ለእሷ ብዬ ነው ዜግነቴን የቀየርኩት ብሩቅ ብሎ በአደባባይ ሳይሸማቀቅ ያጃጃለን ሆዳሙ ኤርምያስ ለገሰ ኢትዮጵያ ወደ ገደል ስትገባ ዜግነቱን ለምን አልቀየረን የአሜሪካ ጦር ኢትዮጵያ ይግባ ከሚለ ኢትዮጵያ የአሜሪካ ጦር እንድትገባ ከሚመቅረን እሱ የተወለደባትን አባቴን ያጣውላት አባቴ ወታደር ነው ለሀገሬ የሞተ ነው የሚል የወታደር ልጅ ባንዳ የወታደር ልጅ እንዲህ አይነት አይቻላክም። የወታደር ሽንት ሽንቱ ራሱ መራራ ነው የኔ ልጅ ስለ ኢትዮጵያ ያላት ፍቅር ብታዩ ይገርማቸዋል የወታደር ልጅ የሚወልደው ልጅ ራሱ ሽንቱ መራራ ነው ለኢትዮጵያዊነት እንኳን ሌላ ይቅርና በሚሊቴሪ አስተሳሰብ የሚሊቴሪን ጉዳይ እየሰማ ያደገ ልጅ እንደዚህ ደረጃ በአንዳ መሆን ሳይ ለካ የእናት ወድ ይጉርጉር ናት የሚሉት ነው። ጠይቁ ኢትዮጵያኖች እነሱ ይጠይቁናል አይደለም እናንተም ጠይቋ ጠይቁ ስሩ ምትልከሰከሱ ጀግና ኤርሚያስ ብላችሁ ጅምት መጥቶለት ባንዳ የባንዳ ልጆች ጠይቁ እስኪ አሜሪካ ገደል እንዳትገባ ዜግነቱን የቀየረው እርሚያስለገሰ ኢትዮጵያ ገደል ስትገባ ወደ ዜግነቱ ተመልሶ ኢትዮጵያን ለምን አህልንም እንደ ታማኝ በየነ እውነት ኢትዮጵያዊ እውነት ስለ ኢትዮጵያ አሁን እኔ በጣም የሚገርመኝ ኢትዮጵያ ሰላም ብትሆን ይሄ ጦርነት ያርቅ እነሱ ምን ተንትነው ነው የሚበሉት የሚለው ነው ጥያቄ የሚያሳስበኝ ነ ምን እየተነተኑ ነው የሚኖሩት ወይስ ኢትዮጵያ ውስጥ ሰላም አይውረድ ኢትዮጵያ ትምደድ እያሉ ቤተክርስቲን በር ላይ ንይንበረከኩ ይሆን ምን እየተነተኑ ይኖሩ ይሆን የኢትዮጵያን ህዝብ በዚህ ደረጃ አጃጅሎው አሜሪካን ዜግነት የወሰድኩት ትራምፕ የሚባል እብድ መሪ አሜሪካን ገደል ሊከታት ነው ያለን ሆዳ ኢትዮጵያን ገደል ከተታት ብሎ ቀን አቱን አፉን የሚከፍትበት አብይ አህመድ ለምን ቆርቅራው ዜግነቱን ወደ ኢትዮጵያ መልሶ ና ይታደጋትን ወታደር የአሜሪካ ወታደር ኢትዮጵያ እንዲገባ ከግብፅና ከሱዳን ሊታደገን ይችላልና እንዲገባ የሚጋብዝብን ጠይቁ እስኪ ኢትዮጵያኖች ጠይቁ ይላሉ ይሄ የአብይ አህመድ መንጋ አብይ አህመድ ነጌጠዋት ብሎ አንድ ነገር ካለ አዎ እኛ አሜሪካ መሪዎቻቸውን ይከተላሉ አብይ መሪያችን ስለሆነ መሪ የሚሰጠንን ትዛዝ እንቀበላለን አገር በመሪ ነው የምትመራው መሪ አብሮ ያስነጥሳል መሪ ሲስቅ አብሮ ይስቃል መሪነቱን እስኪለቅ ድረስ ማለት ነው አብይ የኢትዮጵያ አይኪው ብራንድ ነው ኢትዮጵያ ስትባል ኢትዮጵያ ተብላ ስትጠራ የኢትዮጵያ ጠቅላይ ሚኒስቴር አብይ አህመድ ነው ተብሎ ነው ጎግል የሚያወጣለን እኛ አብይን የምንደግፈው አብይ አስነጠሰውን የሚያስነጥሰን ስለ ኢትዮጵያ ስለሚያስነጥሰው ነው አብሮ የሚያስነጥሰን እንጂ አብይ ከስልጣን ከወረደ አብሮ አያስነጥሰንም አብይ ስለ ሰላም ሲሰብክ አብረን ሰላም እንሰብካለን ያየው የተመለከተው ያየ የተረዳ ነገር አለ ብለን ስለምንገምት አብይ ጦርነት ካዘዘ ጦር ሆነን እንዋጋለን አብይ ስለ ሰላም ስለሰላም ስለ ሰላም እናወራለን ትክክልን አልተሳሳትንም የህዝብ የሀገራችን መሪ ነው ብለን እስከተቀበልን ድረስ ልማት ጋር ሄደው ስለ ልማት ሲዛሰብ ገበሬና እርሻ ሞፋራ አካፋ ያስፈልገናል ብለን የእሱን ድምፅ እናስተጋባለን ጦርነት ቦታ ሲጣራ ጦር ዝመት ቁረት ፍለት ሲል ጦር ፍለት ቁረጥ አብረን እናስተጋባለን ስለ ሰላም ሲያወራ ስለ ሰላም እናወራለን አብይ አህመድ ስለ ኢትዮጵያ እናት ከምትሞት ልጅ ግዴታ ከወድ ተቀዶ ልጁ መውጣትና መጣላለበት ከተባለ ለኢትዮጵያ ስል የሚከፍለው ዋጋ ላይ ይከፍላል ሰላም ድርድር ከወያኔ ጋር ኢትዮጵያ ከምትሞት ከወያኔ ጋር ድርድር አስፈላጊ ነው ብሎ ካመነ ይደራድራል ለማ ብሎ ስለ ኢትዮጵያ ብሎ በጦርነት ማሸነፍ የሚቻል ከሆነ በጦርነት ያሸንፋል ስለምን ብሎ ስለ ኢትዮጵያ ብሎ ዋናው ኢትዮጵያን ማዳን ነው ጦርነትም ድርድርም ሁለቱም ኢትዮጵያን ለማዳን ከሆነ ለሁለቱ ዋጋ ይከፈላል ይሄን ሲል ሁለቱንም እንላለን ጦርነት ሲል ጦርነት አብረውን እንላለን ስለ ሰላም ሲል ሰላም ሲል ሰላም እንላለን ለምን እሱ ነው መሪ እሱ ነው የሚደራደረው እሱ ነው ችግሩን የሚያውቀው እሱ ነው ውስጥ የሚያውቀው እኛ በፌስቡክ ላይ ሆነን መንግስት ውስጥ ያለውን ችግርና ጠረካሬና ደካማ ጎን አብይና አብይና አብይ ጋር የሚወስኑ አካላቶች ነው የሚያውቁት ለምን ዛሬ ስለ ሰላም ተናገረ ምን ሰምቶ ነው አመሪያችን ለክፋፍ ኢትዮጵያን አይሰጥም ብለ ነው የእሱን ድምፅ እናስተጋባለን ላናስተጋባ ነው እነዚህ ደጋፊዎቹ አብይ ያለውን ነው የሚሉት አዎ እናንተ አብይ አብይን ስለምትጠሉ አብይ ያለውን ሁሉ ትቃወማላችሁ እኛ አብይን ስለምንወድ አብይ ያስነጥሰው ነገር ሁሉ ያስነጥሰናል ሊነቱ እዚህ ነው አብዬ ኢትዮጵያ መሪ ስለሆነ እናንተ ባንዳው ስለሆኑ የባንዳ ድምጽ ሲያስነጥስ አብራችሁ ታስነጥሳላችሁ ዜግነታችሁን አሜሪካን ለማዳን የቀየራችሁ ሰዎች ኢትዮጵያን ለማዳን ግን ዜግነታችሁን መመለስ ካመማችሁ እናንተ ምን ኢትዮጵያዊ ልትሆኑ ትችላላችሁ እኔ አሁን ስለ ኢትዮጵያዊነቴ ስናገር በራሴ በኢትዮጵያ ፓስፖርት ነው ምኖሮ በዛች ኢትዮጵያ በምትለዋል ኩራትና ይሁ ደስ ስታ ነው የሚሰማኝ ኢትዮጵያን ፓስፖርት የቀየርኩ ቀን ኢትዮጵያን በእንጀራ ፈትፍቼ የበላዋትን ያክል ነው የሚሰማኝ ነ ዜግነት የለን ተጠቅልላ በቀሻ ወደ ኢትዮጵያ ግባ ቢባል የተፈጠርኩት ከአንቺ ነው የምቀበረው በአንቺ መሬት ነይኖ ብዬ ነው በደስታም ሄደው እንደ ኤርሚያስ ለገሰ ግን የኢትዮጵያን ህዝብ አላጃጅልም ለሆዱ ብሎ አሜሪካ ዜግነት የጠየቀ ትራምፕ አሜሪካን ገደል ሊከታት ነው ብሩክ ብሩክኔ አሜሪካ ዜግነት የወሰድኩ ሲል እናት ሀገሩ ኢትዮጵያ ገደል እየገባች ነው ብሎ ሲጮው ከዋለ አብይ አህመድ ገደል እየከተታል ነው ብሎ አምኖ ሲያንቧርቅ ከዋለ ለምን ዜግነታችሁን እንኩ ኢትዮጵያ አገሬ ወደ ገደል እየገባች ነው ዜግነት ተቀብዬ በፖለቲካ ውስጥ ተሳትፌ ወይም በወታደርና ተሳትፌ የሆነ ነገር አድርጌ አገሬን መታደግ እፈልጋለሁ ለምን አትልም ለምን አትልም አብይ ስለ ኢትዮጵያ የሚደራደረው ስለ ሰላም ነው አማራን ለማጥፋት አይደለም አማራን ኪሳራ ለማስከሰር አይደለም አማራ ዋጋ ለማስከፈል አይደለም ከሰላም አማራ ያገኛል ጦርነት ምን አማራም አማራ ያሸንፋል አማራ የኢትዮጵያ ህዝብ ፓርቲ እንጂ ከኢትዮጵያ የተለየ የሚደርስበት ነገር የለም ጦርነቱ አጋጣሚ በአማራ ምድር ላይ የመጣ ሊሆን ይችላል ኢትዮጵያ ከተበተነች አማራ ብቻውን የሚበተንበት ምክንያት የለም ሁላችንን ነው የምንበተነው ኢትዮጵያ ከዳነች የምድድነው አማራም አብሮ ነው የሚድነው እናንተ ግን በአማራ ትምላላችሁ አማራን በጀርባ ትደራደራላችሁ ትሸጣላችሁ ከነ ያሬድ ጥበቡ ከነ ልደቱ አያሌ ከነ ታምራት ላይኔ ከነ ቴዲሪኦ ዳላላው ጋር አብያ ቃሉን ቃሉንቀያይራ ድብና አርጎ ነው የሚቀያይረው ነፋስ እያየ ነው የሚመራው መሪ የአለም ጂኦ ፖለቲክስ የአለም አያላት አመለካከት የጠላትን አቀማመጥ የጠላት ሁኔታ ናቸው ነው ፕሮጋንዳ የሚናገረው መጣፍ ቅዱስ አይደለም ልቃሌ ነው ቃልን አላክፍም አይልም ፖለቲካ ዛሬ ታሰበው ጠዋሲ ነጋ ሀሳቡም ሊቀይር ይችላል በውጊያ ውስጥ ያለ ሀገር በየቀኑ ጦርነቱ በሚፈጥረው ስሜት ሀሳቦች ይቀየራሉ ንግግሮች ይቀየራሉ ሂደቶች ይቀየራሉ ወንጌል ሰባት አይደለም የኢየሱስ ቃል አይቀነስም አይጨመርም አይባልም ሀያላ ነው አሜሪካ ዶናልድ ትራምፕ በቀን ሰላሳ ጊዜ የአሜሪካን ህዝብ ይዋሽ ነበር በሚናገረው ንግግር የአሜሪካ ፖለቲከኞች ስለማይዋሹ ነው ኢትዮጵያ ውስጥ ሄደው ሲኤንኤን ስለማይዋሽ ነው አልጀዚራ ስለማይዋሽ ነው ቢቢሲ ስለማይዋሽ ነው ፊልትማን ስለማይዋሽ ነው ለሀገራቸው ብሔራዊ ጥቅም ይበጠረቃሉ መሪዎች አብይም ኢትዮጵያን ለማዳን ጢባጢቤ በውሸትም ቢሆን በቦክስም ቢሆን በካልሾም ይጫወታል ይሄንን እንደ ነውር ተቆጥሮ አብይ አህመድ ዋሾ ነው አቋሙ አያዝም እያንዳንድ ሶስት መቶ ስልሳ መልስ ሰጠን ለእኛ ነው ብሩክ ብሩክ ይሄ መልስ የሰጠው መፈጠራችሁን እንኳን አብይ አመድ እንኳን እናንተ ሲኤንኤን ናቃል ለሲኤንኤን ወጥቶ ተናግሮ አቅ እንኳን እናንተ ሰውየው ጆሮ ጥጥነው ጥጥ በጥጥ ተወጥፏል እኔ የሚገርመኝ መሪ ነው አይርበተበት አይደነብር አያኮርፍ አይጮው ዝም ብሎ በቃ በቆራጥነት እስከሚቀላ ድረስ አገሩን እየመራ ያለ መሪ በጣም የማደቆ መሪ ነው እኔ እንደዚህ አይነት ሰው አይቻላል አንዳንድ ጊዜ ራሴ እናድድበታለሁ ድንቁጥ እንኳን አይልም እንደ ይላለሁ ድንቁጥ እንኳን እንዴ እንዲህ አይነት ሰው እኮ ተፈጥሮ አቅም እንደ ኤርሚያስ ለገሰ ቢሆኑ ገና ጦሩ ወደ አማራ ክልል መጣ ሲባል እኔ በኬንያ ፈንጥጦ ተቅማጥ ብሎ ላአውላ እንደሚጠፋ እርግጠኛ ነኝ የአገር ፍቅር ልክ እንደ ታማኝ በየነ ነው ሀገር ክፉ ሲሆናት ከሀገር ሻንጣ ተሸክመ መጥፋት ሳይሆን ወደ አገር ሻንጣ ተሸክመ የምትጠፋ በዚህ ወቅት ነው ሀያላን አሜሪካንን ከገደል ለማዳን ዜግነት የቀየረ ኤርሚያስ ለገሰ ኢትዮጵያ ወደ ገደል እየገባች ካለች ዜግነቱን መልሶ ወደ ኢትዮጵያ ግባ እዚህ ከምትበጠረቃትሉትም ለአሜሪካ ብለ ዜግነትን የቀየርክ ሰው ለኢትዮጵያ ብለ እንደ ዜግነትን መልሳት ገባ ማትሉት ሲበጣረክ ባቹ ኤም መልስ ሰማለሰ እርሚያስ ለከሰባ ነው ትስቲ መጀመራ ከማውራት በፊት ዶናልድ ትራምፕ የአሜሪካን ገደል ሊከት ነው ብሩክ እኔ የአሜሪካን ዜግነት የወሰድኩ ብለ ባደባባይ አገርህን መሸጥን የነገርከን ሰው አገራችን ገደል ውስጥ ነው የገባች ያልከን ካወራ ዛሬ ታዳ ለምን ዜግነታችሁን እንኩ በለ አገረን ለማዳን ወደ ኢትዮጵያ አትገባም የአሜሪካን ጦር በቀኝ ግዛት ገብተው ኢትዮጵያን ይቆጣጠሩ ብለ ከመሰብከም ብላችሁ ለምን አጠይቁት ይሄ የባንዳ የባንዳ ልጅ ለነገሩ የበረከት የደንቦስኮ ካድሬ ምን ቢበጠረቅ አንዳንድ ጊዜ ሀብታሙ አያሌ ነው የሚገርመኝ ከመጽሐፍ ቅዱስ የመጽሐፍ ቅዱስን ቃል ለውሸት ይጠቀምበታል ቃሉ እኮ እንዲህ ይላል ቃሉ እኮ እንዲህ ይላል የእግዚአብሔር ቃል አንተ ውስጥ ቢኖር ኖሮ መጽሐፍ ቅዱስ ሰባት እንጂ የምትሆነው ተበጣቂ ውሸት አማቶንም ነበረ እናንተ መጽሐፍ ሸጣችሁ የተበጨባችሁት እኮ የወያኔን መስሪነት ከእስር ቤት እስከ ደቃቂት ከመለስ እስከ እውቀት ብላችሁ ጽፋችሁ ስለ ማርያም ብላችሁ እየዞራችሁ የኢትዮጵያ ኮሚኒቲ ላይ መጽሐፋችሁን የተበጨባችሁ እኔ ጋር ሁለት ካርቶን ተቀምጠዋል የሀብታሟ እያለ ሽጥልኝ ብሎ የተቀመጠ ሁለት ካርቶን የታሸገ ወደ መቶ 20 መጽ እንኳን ልሸጠው ጋርቤጅም እንዳልጥለው የት እንደምጥለው ግራ ገባል ስለ ማርያም ብሎ የሸጡልን እኮ ዛሬ ስለሚያወሩት ወያኔ ክፋት ደርተው ጽፎ ከኢትዮጵያ ህዝብ ላይ እኮ ኑሯቸውን አሻሻሉበት ሁለ መጻ ማላይ እሳት ሚዲያ ላይ ሄዶ ዛሬ ወጪት ሰባሪዎች እነሲሳ አጌናን እነ መሳይ መኮንንን ዌልካም ብሎ አገር ያለማመዷቸውን ዛሬ ይሰርቧቸዋል የበረከት ልጆች ውለታ አቁም በረከት እንዴት ውለታ ያውቃል የገዛ ሀገሩ ሸጦ ዜግነት ቀይሮ አሜሪካን ናድን አለው ያለን ሰው ዛሬ ኢትዮጵያ ገደል ገባች ብሎ ካሰበ ዜግነቱን መልሶ ኢትዮጵያን ለማዳን መሄድ ነበረበት እንጂ አሜሪካን ግቢ ወደ ኢትዮጵያ ብሎ የአሜሪካን ጦር ኢትዮጵያ ላይ አይጋብዝም ደህነታችን አያረግንም ኢትዮጵያዊነት የምንታወቆ በባዶ ሆዳችን እንኮራለን ከርሳ ሆድ ግን ትልቅ ሆድ ያለው ሰው አያ ስለሆነ ሆዱ ከሞላ ይጫናል ብሔራዊ ኩራት የሚባል የለም አጠገቡ ብሔራዊ ኩራት የሚገባው ሰው ፓስፖርቱን አይቀይርም እንደኔ አሜሪካዊ ዜግነት አይወስድም እንደኔ ኢትዮጵያዊ ዜጋ ሆኖ ይቀጥላል ሆዳም ግን የኢትዮጵያን ህዝብ ሲሸነግል ሲያታልል ብሩክ! እኔ ዜግነቴን የቀየርኩት እብድ ትራምፕ የሚባል አሜሪካን ገደል ይከታል አንድ እልቢ ስምታክል ባህር ውስጥ ብትወርቅ ባህርን ታናውጣለች አሜሪካ ውስጥ ኤርሚያስ ለገሰ ዜግነት ስለቀየረ አሜሪካ ፖለቲካ ውስጥ ተጽዕኖ ማምጣት ከቻለ አሁን ታዳ ምስኪኗ ኢትዮጵያ ገደል እየገባች ብሎ ከጮ ዜግነታችሁን መልሱ የተወለድኩባት ተጠፍጥፌ የተሰራውባት አፈር ያቺ አፈሯን የተሰራውባት ማንነቴ ወደ ገደል ስትገባ የእናንተ የያላን ፓስፖርት ዜግነት አልቀበልም ወደ እናት አገሬ ነው አይልም የሚሸነገል ዝባ አለ የማይጠይቅ ህዝባ አለ ሞኝ ህዝብ አለ አፉን ከፍቶ ልክ ነው እርምዬ አንተ ጀግና ተንታኝ ነው የሚባለው በታኝ እንጂ የምንተንታኝ ነው ዳ አሁን እኮ ፍለፊት ወጡ የነ 360 ማለት የነ ያሬል ጥበቡ የነ ልደቱ አያሌ የነ ታምራት ላይ ነ የፕሮፖጋንዳ ማሽን ናቸው ነገር ግን ምን ያረጋሉ 30% ወያኔን ይናገራሉ እናገራሉ ፐርሰንት አብይ ላይ ድንጋይ ወረውራሉ 30% አማራው እንዳይነቃባቸው አማራው መደራጀት አለበት አማራው መሪ መፍጠር አለበት አማራው ምን ሲል አንተን እርስ በራስ ሊያጥዋክስ እንጂ አማራ ከአማራ ብልጽግና አመራር ውጪ መደራጀት እድል የለው ማውን የሀገር የየመኖር ተደቅኖበት ተበታትነ ተደራጀ የሚል ፀረ አማራ እንጂ አማራ ወዳጅ አይደለም የአማራ ወዳጅ የሆነ ከአማራ ብልጽግና ስር ተደራጅተ ያለ ምን እና ህይወቱንና ሀገሩን ነው ልክ እንደ አፋሮች የአፋር የምድር ላይ ድሮሮች በዚህ ወደ አፋር ቻና ላይ እናሻግራለሁ አፋር ህዝብን ከኢትዮጵያዊነት ታሪክ በመዝገን ላይ የጻፋቸው ጀግኖች እስኪ አንዳንድ አባባ ስጡልኝ እነዚህ የምድር ድሮኖች ስለ እነሱ የሚያወራ የለም የእነሱም ድምፅ አይሰማም ነገር ግን እነሱ እየሰሩ ያሉ ጀግንነት እኔ እንጃ የሚያወራላቸው የሚጮው አክቲቪስት የለም የሚጮው ነጋዴ አክቲቪስት የላቸውም ድምፃቸውን አጥፍቶ ወያኔን ዳሎል እሳት ውስጥ እየከተቷቸው ነው ለእናንተ የሚሆነው ሲኦል እንገባለን ካላችሁ እኛ ጋር የሚቀለቀል የዳሎል እንፋሎት አለ አይደለ እንደ እያሉ እየከተቷቸው ነው እንዲህ ነው ጀግንነት አበባ ስጡልኝ ለአፋርዝ አበባ ስጡልኝ ለአፋርዝ አበባ ስጡልኝ በደንብ ስጡልኝ ሲኦል ከአማራችሁ የምን ወደ ሰማይ ቤት ሲኦል ትሄዳለ እዚህ ጋር ተፈጥሮ የለገሰችን ለጠላቶቻችን መቅበሪያ የሚንቀለቀለው የሚፈላው የዳሎን እንፋሎት አለ አይደለን ንዴ በአንዴ ወደ አመድ የሚቀይር እያሉ ወስዶ እዛ ውስጥ እየገጠቱ ነው ጌታቸው ረዳን በእርግጠኝነት በዚህ በአስር ቀን የዳሎን እንፋሎት ውስጥ ከተው ሲኦል ማለት ይሄ ነው እንደሚሉት በእርግጠኝነት ነገራቸዋለ ልንገራችሁ ጦርነቱ በዛ ካረዘምኩት ሀያ ቀን ካሳጠርኩት አስር ቀን ነው ካሁን በኋላ የሚሆነ ይሄ ትንቢት ነው የእኔ ትንቢት ነው በዛ ከተባለ ሀያ ቀን አጠረ ከተባለ አስር ቀን በኋላ ዛሬ የሚወራ ወሬ አናወራም መንግስት ድርድር ማንም ሰው ሽማግሌ ወደ አንተ ሲመጣ አልደራደርም ብሎ የፖለቲካ ቲሳራ ራሱን ዓለም ላይ ጥልም ትክክል ነው የመንግስት እደራደራለሁ ማለት የአብይ ስልጣን በታች ነው የሚደራደረው ይላሉ ተመልከቱ ከአብይ ስልጣን በታች ከወያኔ ጋር ይደራደራሉ ወያኔዎች መቼ አብይን ስልጣን ከልክለውት ያውቃሉ ጦርነት ሲጀምሩ መቼ የእሱን ስልጣን ጥያቄ አንስተውበት ያውቃሉ በኢትዮጵያ ጥቅም ላይ ነው ስልጣን አንስተውበት ወደ ጦርነት የተገባው እንጂ አብይን መቼ የስልጣን ጉዳይ ፈልገው ደስ ብሏቸው አይደል እንዴ ያስረከቡ እነ ደብረ ጽዮን አጨምጭሞ እንደው ምራሱን ያልመረጠው ቋብ አመድ ነው የወያኔ ፓርቲ 100% ኮላ አብይ ነው ድብጣቸውን የሰጡት የፓርቲ ለከመንበሩ ነው ሲመረጥ መቼ የሱን ስልጣን ተጋፈጡት በኢትዮጵያ ብሔራዊ ጥቅም ሲመጡ ነው ኦ ኦ ኦ አንገቴ ቀላል እንጂ ያላቸው በስልጣኑን ካከበሩለት አብይ ይደራደራል ይላሉ አይ ህዝብን እንዴት አድርጎ እንደሚያታልሉ አብይማ ሥልጣኑ መቼ ወያኔው ጠይቆ ትያውቃሉ መጀመራም የኢትዮጵያ ብሔራዊ ጥቅም ላይ ነው እንጂ አልደራደራችሁም ያላቸው የድርድር ጥያቄ መንግሥት ነው አለም አቀፉ ማኅበረሰብ አደራዳሪ ሲመጣ እንኳን መንግስት ግለሰብ ከገሌ ጋር አስታርቅለ ሲል ያ አስታራቂ የሚለውን ሰውዬ ለማክበር ስል እንቢተኝነት ላለማለት እሺ ነው የሚለው ከዛ የምታረቀው ግን ይህን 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 ይሄን ንግ ካገበረ ነው እንምታረቀው የሚለውን ያስቀምጠለታል በዛ ላይ እንጂ መንግስት የድርድር ጥያቄ ለምን በሰላም ለሰላም በራችን ክፍት ነው ማለት አብይ አመድ ኢትዮጵያን እንደሸጠ የመቁጠር ለስልጣኑ ስል እንደሚደራደር መፍጠር የአጭመርባሪነታችሁ ልክ ለነገሩ እናንተን የሚያዳምጥ ከጁንታ አስተሳሰል ያለው ጭንቅላትና ይሄ የኦሮሞ ግሪሳ አብይ ላይ ድንጋይን የሚወረውር ጠላት ሁሉ ዘመዴ ነው የሚል በሙሉ ነው እናንተ ስር ቁጭ ብሎ ሼር የሚያደረግላችሁ እንጂ ጤነኛ አይምሮ ያለው ሰው እናንተን ካልነቃበት አሁን በዚህ ወቅት አሁን በዚህ አሜሪካ ጦር ትግባ ካልክ ቀን ጀምሮ በፊት የተጠራጠራችሁ እንኳን ለአማራ ነው የምትሰሩ ብሎ የጠረጠራችሁ ነገር እንኳን ካለ እነ ያርድ ጥበቡና ልደቱ አያሌ ወጥተው ሽግግረ መንግስት ልቀመንበር ያርድ ጥበቡ ሲመረጥ አማራ እንደ እሁዳ ሊሸጥ የተዘጋጀ በአማራ ስም ሊነግድ ምርጥ የአማራ ህዝብ ወዳጅ መስፍን ፈይሳ ነው ከአንጀቱ አማራን የሚወድ አማራም እንዳይጎዳ አማራም ሌላን እንዳይጎዳ የሚፈልግ ምርጥ ኢትዮጵያዊ አማራ ወዳ መስፈንፈይሳ ነው እነዚህ ኮቶሮባንዲስቶች በአማራ ይምላሉ አማራን ግን ከጀርባ ሊሸጡ ይደልላሉ ለምን የአማራ ስነ ልቦንአይላቸው ጎንደርን አያቁትም ጎጃምን አያቁትም ወሎን አያቁትም እኔ ጎንደር ውስጥ ኖር ያለሁ ጎጃም ውስጥ ኖር ያለሁ አገሩን በደንብ ነው ማቀው የዛ ስነ ልቦና የዛ ህዝብ ባህሪ ስነ ማንነት ውስጥ ያለ አለ እነዚህ ኮ ወፍ ዘራሾች የት እንደተወለዱ የት እንደኖሩ እንኳን ማቁ አሁን ለቢቱ ባቸው ሲሉ አማርኛ ስለሚያወሩ አድማጭ የሚያገኙት ከአማራ ማህበረሰብ ስለሆነ የአማራ ደካማ ጎን እየፈለጉ ማልቀሻ ሰበብ እየፈለጉ እያስለቀሱ በአማራ መኖሩ ይፈልጋሉ ንቃ ወይካፕ አማራ እነዚህ ባንዳዎች ከወርቁ አይተነው በላይ በላል ከጀነራል ኮሎኔን ደመቀ ዘውዱ በላይ ከጀነራል ተፈራ ማሞ በላይ ከአማራ ብልጽግና አመራሮች በላይ ከአብን ካድሪዎች በላይ ሀብታሙ አያሌና ኤርሚያስ ለገሰ የበረከት ልጆች የደንቦስኮ ካድሬ የአማራ ታማኝ ናቸው ስለ አማራ ነው የሚያወሩት ብለ ካዳመጥ ራስን ሸጣል መጀመሪያ ጠይቁት እርብዬ ሀገሬ አደጋ ውስጥ ወርቃለች አሜሪካ ገደል ልትገባ ስትል ነው ዜግነትን የቀየርከው አሜሪካን ለማዳም ታዳ ዛሬ አማራ ህዝብ ገደል ሲገባ ኢትዮጵያ ገደል ስትገባ ፓስፖርት መልሰ ወደ ኢትዮጵያ እንደ ታማን ሻንጣን ተሸክመ ከጎናችን ለማቆም እኛን ለማደራጀት ዝግጁ ናችሁ ብላችሁ ጠይቁ ያኔ ነው የአማራ ወዳጅና ጠላት ለይቶ የምታዩት የምታዩት ያኔ ነው ያኔ ነው ነው እኮ ምላችሁ እየሰማችሁኝ ነው አይደለም ያኔ ነው ምላችሁ ለምሳሌ ዘካርያስ የሚባል ልጅ አለ አይደለም ጎዳና ላይ ምግብ የሚያበላ ጎዳና ላይ ምግብ የሚያበላ የ የእነሱን ቪዲዮ ሼር ከሚያረገው ቁጥር አንድ እሱ ነው የመረጃ ቲቪ ሼር የሚያደረገው ቁጥር እሱ ነው የማን ነው እብዱ ፓስተር ነኝ ዳቆ ነኝ የሚለው ዘመርኩም በቀለ ሼር የሚያደረገው ነው ጎዳና ተዳዳሪ ስራ ግን ተመልከቱ ጠርጥር ብዬ ከዚህ በፊት ስጽፍ በጎ ስራ ስለሚሰራ እንዴት በጎ ስራ በጎ ስራ በመስራት በኢትዮጵያ አንድ መስፍንን የሚያህል ኢትዮጵያ የለም ይህንን የአዳማ ህዝብ የአዲስ አበባ ህዝብ በጎ ስራ በመስራት መስፍን ፈይሳኔ የቀደመ ሰው የለም ኢትዮጵያ ውስጥ በሽተኛን በማስታመም ወገንን በማስታመም ያንን አምንበታለሁ ፍላጎቴ ምሱ ነው እንኳን ኢትዮጵያ ኤርትራ የጦር ሙርከኛ ሆኜ የታመሙትን ሙርከኞች ታቅማት ሳጸዳ ነበርኩ ቢኒያም ቢንያ መካርትንጠይቁት እዚህ ላይ ሳሳይ ሲታመሙ ተቅማጣቸውን እየጠረኩ ቁልቋል ቱታ ውስጥ በእሾ ከነእሾቅ ጨምሬ አምጥቼ የማበላቸው የነበርኩ ሰው ነኝ ይሄ ታሪኬ አንድ ቀን እውነተኛ ሰው ይናገራል በጎ ስራ ስራ ግን ተመልከቱ እባብን በኪሳ ብሎ አልታማን እባብ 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 ነው ከአንድ ደሳሳ ቤት ውስጥ የተያዘውን እንግዲው ጎዳና ተዳዳሪ ነው ዘካርያስ የሚያበላው እነሱን ነው ሰዎቹ ተመልከቱ ብርና ወርቅ እንኳን መሬት ቆፍሮ መቅበር ጀምረዋል ተቅማጣቸው ሲመጣ እንግዲህ ተመልከቱ እነ እነ ምናምን ምናምን ወርቅ መሬ ቆረጥ ማለት አለብን ወዳጄ ሩሩናታችን ነው ኢትዮጵያ ላይ የሚጫወትብን ምንድነው አንድ ጽሁፍ አምብቤ ነበረ ምን መስፍን ቤተሰብ ምናምን ቆይ ላሳያችሁ አንድ ጎዳና ተዳዳሪ ጉድ ተገኘ ጎዳና ተዳዳሪ የለበሰና መንገድ ላይ የሚተኛው ዳ እንዳለ ሁሉ ጁንታው በዛካሪያስ ጋር የሚበሉ ናቸው እኔ መረጃ ስላለኝ ነው መረጃ ስላለኝ መረጃ ስላለኝ እንጂ በጓ ድራጎት እኔ የምፈልገው ነው ቆላ ሳያችሁ በእናታችሁ የጠፋብኝ ሼር አድርጌው ነበረ እንዴ ወይ ለኪ አይታችኋል ያያችሁ ሰዎች ቀድም አንድ ጎዳና ተዳዳሪ ቤት ቲተር ማህተብ ፓስፖርት ይኸው ይሁ ይሁ በዚች ደሳሳ ቤት ውስጥ የተገኘውን ጉዲው በዚች ደሳሳ ቤት ውስጥ ለጁንታ ማህበረሰብ ከዚህ ነው መታወቃው ፎቶው ስም እየተቀየረ የሚታደለው ይሄ ሰው ደግሞ ዘካርያስ ጋር ነው ጎዳና ተዳዳሪ ነው ተብሎ ምግብ የሚበላው ይሁ ደግሞ ሼር የሚያደረገው መረጃ ቲቪን እና የዘመርኩም እና በቀለ እንጂ የኢትዮጵያን ዜና አንድ ቦታ ሼር አያደርግም የአብይ አህመድን ንግግር የአዳነች አቤቤን ንግግር ቢሞት ሼር አያደረግም ተመልከቱ በጅ ስርግቡ ነው እባብ ተለመደ ተብሎ በኪስ አያዝም ጥንቃቄ ያስፈልገናል ምርጥ የትግራይ ልጆች አሉ እናከብራቸዋለን እንወዳቸዋለን አብረን እንሞታለን እባቦች ግን አሉ ከነሱ ጋር ሆነን ያለ ምንም ርኅራዬ በኮምቦልቻ የተማረ በደሴ የተማረ በአዲስ አበባ አይደገምን አይደገም አይደገምም በደርግ ጊዜ ምኮ የም ባህሪ ነው ያደረጉት ደርግ ጊዜ ልክ እነሱ መሀል ሀገር ሲቆጣጠሩ የነበሩ ምስኪን ትግሬ ነ ያልናቸው ቁምጣቸውን አጥልቀው እንዴ መቼ ነው ታጋ የነበረ ብለን አፋችንን እስከምን ድረስ ከጎረቤታችን ክላሽ ይዘው ቁምጣቸውን አጥልቆ እንበር ላይ ብሎ አብሮ መስፈሪ ጨመሩ እኮ የአዲስ አበባ የአዳማ ላይ እኔም ማቃቸው ነበሩ ዛሬም ያንን ሊደግሙብን አይችሉም አይችሉም ያንን አይደገምም አሁን አይደገምም እንጠረጥራለን እንፈትሻለን ንጹህ የሆነ እያንዳንዱ ኢትዮጵያዊ ለመፈተሽ ፍቃደኛ መሆን አለበት ፍተሻ ምናምን የትግራይ ልጆች ታፈሱ ይላሉ እየየ መንደሮች ትናንትና ሰምታችሁ አላለም የትግራይ ልጆች የሚታፈሱት እነ ደብረ ጽዮን በሰሩት ወያኔና ትግራዊና ትግራዊ ወያኔ አንድ ነን ብለው እነ ደብረ ናቸው እኛ አይደለንም እኛ አይደለንም እኛ አይደለንም ናቸው እኛ አይደለንም የለየናቸው አንድ ፈረንጅ ነግራቹ ነግሯችሁ ተናግሮ ነበረ አንድ ቪዲዮ ሰምታችሁ ከሆነ ያን ቪዲዮ ምልክልኝ ሰው ካለ አንድ ፈረንጅ የጆኖሳይድ አጥኒ ትግሬያንስ ነክስት ኡጋንዳ ጆኖሳይድ ዘሴም ትግራያንስ ብለዋል እኛ ኢትዮጵያኖች ትግራያንስ ላይ ጆኖሳይድ አናረግም ህወቶች ግን ትግራይ ላይ ጆኖሳይድ እንዲሰራ አድርጎባቸው ነ ሄዱት አድርጎባቸው ሰርቶባቸውነ ሄዱት ጆኖሳይድ እንዲደረግባቸው የሰሩ ግብ ያደረጉ ግብ የትግራይ ህዝብ ከኢትዮጵያ ህዝብ ነጥለው በፖለቲካ ፓርቲ ጠርንፈው ህዋትንና ትግራይን ትግራይና ህዋትን መለየት ቻልም ሲባል እንለያለን ብሎ ሰላማዊ ሰልፍ የወጣ የመቀለኝ ህዝብ አልነበረም ዛሬ መከራ ቢደርስባቸው ራሳቸው ራሳቸው ላይ ያመጡት እንጂ እኔ መስፍን ፈይሳ አይደለውም ትናንት ተናግር ያለዋ ተው መከራ ቀን የጌታቸው አሰፋ መከራ ዛሬ አንድ ነን እኔ ጌታቸው ነኝ ያልከው ነጌ በትግራዊነት እንዳትል ምክንያቱም ጌታቸው አሰፋ ነኝ ብለሃል ምክንያቱም ህዋትና ትግራይ አንድ ብለ ዝተሃል ፎክረሃል ጮሃል ዛሬ እየተፈተሸ ያለው ህዋት ና ምክንያቱም አይደለውም አላልክም ወጥተ ነኝ ነው ያልከው እነሱም ሲሉ አንተም ነኝ ነው ያልከው ስለዚህ ዛሬ ትግራውያን ትግሬ በመሆናቸው አልተነጠሉም ጁንታ ስለሆኑ ነው እየተነጠሉ የሚፈተሹት እሱም በከሚሴ አይተናል እሱም በወልዲያ በደሴ በተያዙባቸው ከተማዎች ከጎረቤት ወታችሁ ጎረቤ ገላችኋል ምክንያቱም ቲፒልፍ እና ትግሬ አንለይም ብላችሁ ስለተናገራችሁ ስለዚህ ህዝብ ቢጠረጥራችሁ ህዝብ ቢፈትሻችሁ መንግስት ቢተፍትሻችሁ ትግራዊ በትግራይነቱ ነው ልትሉ አይገባም ይህንም መውቀስ ያለባችሁ እግዚአብሔር ይፍረድባችሁ እኛ ባልበላ ነው አንጀት አስገረፋችሁ ማለት ያለባችሁ ለነስባት ነጋ ቤተሰብ ነው ለነ ደብረ ጽዮን ለነጌታቸው ረዳ ነው ለኛ አይደለም ይህን ጥያቄ መጠየቅ ያለብን እኛም መኖር እንፈልጋለን እናንተ መኖር እንደምትፈልጉ እኛም መስራትና ማደግ እንፈልጋለን እናንተም በዘራችሁ ወገናችሁ ማደግ መኖርና ማጭበርበር ስለዚህ መስ መስፍኔ አሜሪካ ተቀምጠ ነጌ ከስራ አባረሩ ከቤት በፖሊስ አስወጡ እርዱኝ ብለ ጎፈንድሜ ስትለምን እንረዳለን ምን አባትለ ኢትዮጵያዊ ነ ይረዳል? በዚህ ቀና ደግሞ ለመረዳትም እኮ ግንባር ያስፈልጋል እንዳንተ አይነቱ ጎፈንድሚ ብትከፍት አንድ ብር ጣላ ይደረግበትም እኮ ግንባር ያስፈልጋል የሰው ፍቅር ያስፈልጋል እግዚአብሔር ደግሞ ሰው እንዲረዳ ኪሳቸውን እንዲፈትሽ እንዲገፋፋ የእግዚአብሔር ስጦታ ነው ሰው ለመረዳ እንዳንተ አይነቱ ማን ይረዳ እግዚአብሔር ለኔ ሲረዳ የሰውን ኪስ ገፋፍቶ እርዱት ካለ ብቻ ነው አለበለዛ ሰው ሁሉ ነው የሚሆንብን ይየራበ በትለምን አታገኝም እግዚአብሔር ግን ላንተ ኮድን ካየ የሚጠላ እንኳን የዛ ቀን ሳያቆ ሰጥቶ በኋላ ይናደዳል ለምን ሰጠውት ብሎ የተናደዱ ማአት አሉ እግዚአብሔር ከኪሳቸው አውጥቶ ስለሰጠኝ ማለት ይህንን ለአንተ መልስ ለመስጠን ስለዚህ ቶፒኩን ለመቀየር እንደሆነ ይገባኛል መልስም ያስፈልጋል መመለስ ስላለብን ስለዚህ ኢትዮጵያኖች ለዩ ጠላቶቻችን ባንዳዎችን ምን ላይ ከውጪ ኢትዮጵያን ለማንበርከክ የሚመጡ ነጫ ጭንባም አንንበረከክን በሚል አንድ ላይ ከቆምን ማንም አያሸንፈን እነግራቸዋለሁ ኢትዮጵያ ዳግም የአፍሪካን ነጻነት በኢኮኖሚ ታረጋግጣለች የጊዜ ደርሷል አፍሪካ ከነጭ ስር ለመውጣት ኢትዮጵያ ላይ አለምክናት አልመጡም ኢትዮጵያ ደግሞ ሌሎችን አፍሪካ አገሮች እየገረፉ ያንበረከኩ እየገደሉ አሸንፏል ኢትዮጵያ ግን ያንን አታረግም ለአፍሪካ ነፃነቷን ታስከብራለች ይህን ተረት ደግሞ እናወራለን በጦርነት ማሸነፍ ናቸው በኢኮኖሚ ማዕቀብ በሰባቶች በባንዳነት ቢመጡብንም አሸንፈን መሪያችንን አድነን ነጭ በማዕቀብ ማንትበረከክ ኢትዮጵያ እንደሆንን መስራት ማሳየት ነው ይህን ነው ማሰብ ያለብን ስለዚህ የጁንታ ግባተመቃብር ወይ ሀያ ቀን ነው ወይ አስር ቀን ነው በዚህ አቃጣሚ አሁንም ደጋግሜ ደጋግሜ እንደ አፋር ጀግኖች ድምፅ አጥፉና እንደ ምድርቷ ድሮን ድሮን ድምፅ የላትም አይታቸው አላልንም ድሮን ድምፅ የላትም ቀስ ብላ ሄዳ ነው ዱግቢሻንኬ የምትለው የምድር ድሮኖች ናቸው አፋሮች አይፎክሩ አይጮው አቅራሩ ወሬ የለም ተነካን የለም መንግስት እንዲያላረገን የለም መንግስትን አይተች ስለ መንግስት አለቅሱ መንግስት እኛ ለወያኔ መቼ አንሰን ነው ያሉት መቼ አንሰን ነው መንግስት ንምንጠይቀው መቼ አንሰን መቼ አንሰን ነው እኛ መቼ አንሰን ነው አሉ ቁርሳችንን መቀሌ እንበላልን ያሉት አፋሮች እነሱ ሚሌ ሊበሉ ነው አይደለም እኛ መቀሌ ራታችንን እንበላለን ያሉ መቀሌ ይበላሉ ከቀን በኋላ እርግጠኛ ነኝ ለቀኗ መዝግቧት ቀን በኋላ መቀሌ ይበላሉ ስለዚህ ጁንታ ተላላኪዎች እየዬ መንደርን ከዛሬ ወዲህ ፌስቡክ ላይ ካልሆነ ዩቱብ ላይ አትመልኳቷቸው እኔ አሁን ፌስቡክ ላይ ነው መከተላቸው ማዳመጥ ስላለብኝ መርዛቸውን ለማስተፋት ዩቲዩባቸውን አልከፍትም ሳንቲም እየሰጠው አገሬን ስለማላፈስ አገሬን የምትወድ ኢትዮጵያዊ ከዚህ በፊት ሰብስክራይብ ያድርገ ከሆነ አንፍሎ አድርገውና ፌስቡክ ላይ ለማዳመጥና እንደው ምን እንደሚሉን ለመስማት ከፈለግ በፌስቡክ ፔጅ ላይ አዳምጧቸው በዩቲዩብ ላይ ገንዘብ ሰተ አገርን አታስፈረስ ይሄ ማድረክ ትችላለ አገርን የምትወድ ከሆነ ጋር አሁን የኔ ፔጅ ውስጥ ያላችሁ የነሱን ዩቱብ ሰብስክራይብ ያደረጋችሁ ሂዱና ዛሬ ዲሌ ዲሌት ዲሌ ዲሌት አርጉ ገንዘብ እየሰጠ አገርን አታስፈርስ ገንዘብ ያጡ ቀን ወያኔ ከምትከፍላቸው በስተቀር ከዩቱብ የሚለቅሙት ሱፐር ስቲከር ሱፐርቻት የሚለው ቀንሶ አላሁን የሚሰጣቸው የለም ጁንታዎቹ በሚኒልክስም ይሰጣሉ በአማራ ስም ይሰጣሉ ጁንታዎቹ ነቸው የሚሰጡት አማራው አሁን ስምፐር ስኪከር እየሰጠ ራሱን ላይ ጥይታ አስተኩስም ዩቱባቸውንም ሰብስክራይብ የሚለውን አጥፉና ማዳመት ከፈለጋችሁ በፌስቡክ አዳጥመጥቷቸው ወገንህም ማዳር አገርህም ማዳር ትችላለን ቦከውት አርጉት ተመልካቾቻቸውን በፌስቡክ ተመልከቷቸው ፌስቡክ ምንም ስለማይከፈል በዩቱብ ላይ ግን ገንዘቤን እየከፈልክ ኢትዮጵያን አታፍርስ ኢትዮጵያን አታፍርስ ታማኝ በየነም በገደም ዳሜ ለ 360 ኢትዮጵያ ባለው ሚዲያ መልስ ሰጥቷል የታማኝ ወዳጆች እዚ ውስጥ ካላችሁ ስለ ታማኝ ብላችሁ የእነሱም ዩቱብ ሰብስክራብ ያረጋችሁ 300 ሺህ ላይ ናቸው አይደለም ያሉት ምናል ኢትዮጵያዊ እንደጠላችሁት እንዲታወቅ ሂዱና ዛሬ ወደ ሁለት መቶ ምናምን ቀንሷቸው ውጡባቸው ከዛ ያቃሉ ህዝብ ሲጠንድ ህዝብ ሲነቃብ እንዲ እንደሚያፈርጥ ሰሞኑን ተመልከቱ ስለ ሄርሜላ ሄርሜላን አንዴ ትግራይ ልጅ መታ ሚዲያውን ስላውናወጠች ትናንትና ስለ ተናገረቹ ታችዋል! ያ አማራና የኢትዮጵያ ህዝብ ጠላት መሆናቸውን ሄርሜላ ማድነቅ ሲገባቸው ለምን የዓለምን ሚዲያ ተቆጣጠረች ብለው ተቿት እሷ ትናንት የተናገረችው በነገሯት መረጃ ነው እና አሉላ በነገራት ነው በነገሯት በሰማች ወታ ቀድማ ተናገረች ያንን ግን ውላ አድራ ፖለቲካው የገባት ሲመጣ መመርመር ጀመረች መርምራ ስህተት እንደሆነ ሲገባት ራሷ ለህይወት መሳውትነት ካፍላ ፍለፊት ወጣ እውነት ተጋፈጠች እቺ ልጅ አውጥተው በሚዲያቸው ላይ አቅርቦ ዱሮ የተናገረችው ዱሮ አብያ መድን የተናገረችው ዱሮ ኢንተርቪው የሰጠችው ንግግሯን ይሄው እንዲነበረ ይችላል እንደሱ ከሆነ ኤርሚያስ ለገሰም እኮ እነ ጀነራል ተፈራ ማሞ ላይ እነ አንዱ አራጌ ላይ እነ እስክንድር ነጋ ላይ እኮ የሞት ፍርድ አዋጅ አነበበውር የሚያስለገሰ ነው እሱን እንኳን ሰው ተብሎ ተቀይሯል ተብሎ እኮ ሰው አዳምጦታል መጽሐፉን እኮ እዛ ውስጥ የነበረውን የሰራውን ወንጀል ይሄውና ይህን ወንጀል ሰርቼ ባቸዋለሁ ብሎ እኮ መልሶ ሸጦልናል እሱ እንኳን የአማራ ተቆርቋሪ ተብሎ ተደምጧል እቺ ከገዛ ገንዘብ ከፈለገች በትግራይነቷ ብትሰራ ነው ከጁንታው ገንዘብ የምታገኘው እንኳ እነሱ እያገኙ ነው እች ግን እዚህ ስላደገች ለሌናዋ ስለምትኖር ፍለፊት ወጥታ ነገሩ ሲገባ ተጋፈጠች እች ልጅ ወቀሷት ምናህል የጁንታ ሰራተኞች እንደሆኑ ሄርሜላን አምጥቶ ሲያጠለጥሏት ኢትዮጵያ ጠላትና የጁንታ ደጋፊዎች እንደሆኑ ቃል ገባ አንተ ነበግ እነሱ ብልጥ ናቸው ራስን አማራ ያያል አማራን ምታስከድሉ አንተ ነህ ስለዚህ አሁን የኔ ጮት ሂዱ የቱም ነግዳቸውን ውጡ ከአማራ መልክት ዳቁ መሰይ አሁን ከሶስት መቶ ዳውን አርጓቸው አብዛኛው ሰብስክራይብ ያደረገው አማራው ነው የአማርኛ ተናጋሪ ህዝብ ነው ሌላ አይደለም ሰብስክራብ በፌስቡክ ተከታተሏቸው ፔጃቸውን ዲሌት አርጉና ውጡ ገንዘብ እየሰጠ ሀገርህን አታስገድል መልካም ጊዜ ጥይተን ጨረሻለ።